ሐዋርያ እስራኤል ዳንሳ ነኝ። የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን መስራችና ባለ ራእይ ነኝ። ጌታ ይባረክ። እንግዲህ በተለያዩ ቦታ ላይ ማለት ነው እያገለገልኩ እስካሁን ቆይቻለሁ እና ጊዜ ስላጣሁ አዋሳ ሰሞኑን መጥቼ አላቅም። ስለዚህ ሙሉ ማለት ነው ለደቡብና ለመላ ለኢትዮጵያ ሰው በተለይ ማለት ነው አዋሳና አዋሳ አካባቢ የምትገኙ ቅዱሳኖች ላልተወሰነ ሳምንት አልመጣምና አዋሳ አሁን ከነገ ኦሮብ ጀምሮ ኦሮብ ማለት ከሐምሌ 11 ጀምሮ ማለት ነው ኦሮብና ሐሙስ እኔ እዛ አገለግላለሁ። አርብ፣ ቅዳሜና እሁድ ነቢይ ደቡብ አብዲ ያገለግላል። ስለዚህ አዋሳ አካባቢ ያላችሁ ቅዱሳኖች ሁላችሁ ማለት ነው ኦሮብ፣ ሐሙስ፣ አርብ፣ ቅዳሜና እሁድ ማለትም ሐምሌ 11፣ ሐምሌ 12፣ ሐምሌ 13፣ ሐምሌ 14 እስከ እሁድ ባለው ጊዜ እዛ ስለሚቆይ ጊዜ ያላችሁ ሰዎች ሁላችሁ እዛ ቦታ እንድትገኙ ጥሪ ያደረኩ ማለት ነው። ራሴ ነው እንግዲህ ማስታወቂያ የምናገረው። ሽውር እንግዲህ እመጣለሁ፣ ጌታ እግዚአብሔር ይረዳኛል። ከዛሬ ጀምሮ እንግዲህ ባሉ ይጸልይኩ ቆያለሁ። ከኦሮብ ጀምሮ ማለት ነው የሰራዊት ጌታ እግዚአብሔር አመቱ ከማለቁ በፊት የምታይ ምስጋና በቤታችሁ፣ በቤትሽ፣ በቤትህ፣ በስራ ቦታ እንደሚሆን ጌታ ተናግሮኝ ነው እና እንግዲህ ለብዙዎቻችሁ ከጠዋት ጀምሮ እስከ ማታ መጸለይ እፈልጋለሁ። ጊዜ ያላችሁ ሰዎች ከጠዋቱ ከሁለት ሰዓት ጀምሮ እስከ ማታ 5 ሰዓት ድረስ ስለማገለግል ማለት ነው ኦሮብ፣ ሐሙስ ይህ ደግሞ አርብ፣ ቅዳሜ፣ እሁድ ነቢያዊ ድምፃ ያገለግላል። ጌታ መልካም ነው። እዛ ቦታ እንድትገኙ ጥሪ እያደረግኩ ማለት ነው። በፊት አሁን ሰሞኑ በነበረው ማለት ነው ኦሮብ ኦሮብ ቢሾፍቱ ነበር የማገለግለው። አሁን ባኖርም ማለት ነው እነ ሐዋርያ ኤርሚያስ፣ እነ ነቢይ ምህረቱ፣ እነ ሉሲ ሌሎችም አሉና እነሱ ደግሞ እዛ ቢሾፍቱ እያገለግላሉ። ይህን ጉዳይ ደግሞ ሳደርግ ማለት ነው አዳማ ላይ ያለው አምልኮ በማይነካ መንገድ ነው አዳማ ላይ ይገኛሉ። ደግሞ ስፔሻሊ ቅዳሜና እሁድ ሁሌም ማለት ነው ከኢትዮጵያ ውጭ ካልወጣው በስተቀር በኢትዮጵያ ምድር እስካለው ማለት ነው ቅዳሜና እሁድ አዲስ አበባ አገለግላችኋለሁ። ጌታ ከኛ ጋር ነው። ሁላችሁ ደግሞ ባላችሁ ቦታ ሆናችሁ እንድጸልዩ በዚሁ አጋጣሚ ጥሪ አደርጋለሁ። እንግዲህ ጌታ ለዚህ ዓመት 50 ቸርች ብሎ ነበርና ያኔ የጨረስኩ ነው ያለው። ብዙዎቻችሁ እንግዲህ በቤታችሁ ሆናችሁ በጸሎትም በአንዳንድ ነገር ማለት ነው ፖሽ እንድታደርጉ በጌታ ፍቅር እንግዲህ አሳስባችኋለሁ። ጌታ ከእናንተ ጋር ይሆናል። ስለዚህ የምትፈልጉ ሰዎች በተለይ ማለት ቤታችሁ ውስጥ ታሞ ያለው ሰው ካለ፣ ቤተኛው እስራት ውስጥ ያለው ሰው ካለ ማለት ነው እዛ ቦታ ይዛችሁ ብትገኙ እግዚአብሔር ድንቅ ያደርጋል፣ መልካም ይሆናል እና ጊዜ ያላችሁ ሁላችሁ እዛ ቦታ ተገኙ። ጌታ ከእናንተ ጋር ነው። ሻሎም፣ መልካም ጊዜ ይሆንላችሁ። ኦሮብ፣ ሐምሌ 11 አዋሳ እንገናኛለን። በጌታ በኢየሱስ ያገኛችሁ ተባረኩ። ሻሎም።